ወሎ ዩኒቨርሲቲ በ335 ተማሪዎች የአስተዳደር ሰራተኞችና መምህራን ላይ እርምጃ ወሰደ ከቀናት በፊትም በዩኒቨርሲቲ የተፈጸመውን ግድያ የደሴ ከተማ የሃይማኖት አባቶች ና የሀገር ሽማግሌዎች አውግዘውታል ጀማሊማን በዚህ ጉዳይ ላይ ተጨማሪ ያለ ዩኒቨርሲቲዎች የነገዋን ኢትዮጵያ የሚረከቡ ብቁ ወጣቶችን የሚያፈልቁ የእውቀት ሽግግር የሚከናወንባቸው ተቋማት ናቸው ዛሬ ዛሬ ከኢትዮጵያዊነት መልካም ሴት ባፈነገጠ መልኩ ግጭቶችና አለመግባባቶች እየተፈጸሙባቸው እንመለከታለን የከፍተኛ ትምህርት ተቋማትን ድብቅ አጀንዳቸውን ለማስፈጸም የሚንቀሳቀሱ ቡድኖችና ግለሰቦች ደግሞ ግባቸውን ለማስፈጸም ቀዳሚ ምርጫ ያደርጓቸዋል ከቀናት በፊት በወሎ ዩኒቨርሲቲ በተፈጸመ እኩይ ተግባር የአንድ ተማሪ ህይወት ማለፉን ተከትሎም የከተማ ነዋሪዎች የሃይማኖት አባቶችና የሀገር ሽማግሌዎች የተፈጸመውን እኩይ ተግባር አውግዘውታል በገንዘብ የተደለሉ ጥቅመኞች አብሮነትን የሚሸረሽረውን መጥፎ ተግባር ፈጽመውታል ብለዋል የከተማ ነዋሪዎች ገንዘብ የማይሰራው የለም ገንዘብ ነው ገንዘብ የማይሰራ የለም ይሄ ወጣቱ አብዛኛው ምንዲ ነው የሚባለው ወደ ገንዘብ አይኑ እንዲታወር ገንዘብ ላይ እንጂ አገርን እንዲያስብ ተደርጓል የችል የታወረውን አይኑን እንዲበራለት ማድረግ ይገባል በጥቅቅል በገንዘብ የተገዙ ሰዎች ነው የወሎ ህዝብ ይህንን ነገር አቀናብሮ ለዚህ እንትን ብሎ ጥፋት ዘረኝነትን ሃይማኖትን ለይቶ የሚነሳ ህዝብ አይደለም ይሄ የወሎ ህዝብ እሴት አይደለም ስለዚህ ይህንን እያንዳንዳችን ጠንከረን ከሰራን ዩኒቨርሲቲውም ደግሞ በራሱ ውስጥ ያሉትን ሰዎች ፈትሾ አዳምና ሔዋን ልጆች ነን ሁላችንም በአንድ ዘር በኦሮሞ ነው እከሌ ኦሮሞ ነው እከሌ አማራ ነው ተብሎ ተወልዷል እንዴ የአዳምና ሔዋን ልጆች ነን ሁላችንም ስለዚህ ይሄ እያለ እኔ እንጃ መከፋፈል ምን እንደሆነ እንደው አለ እኔ አይገባኝም በጣም ያሳዝናል እንዴ እግዚአብሔር እኮ የፈጠረ ሁላችን እኩል ነው እና ለምን ተለያይተን እንጨፋጭ አለም በ 21 ክፍለ ዘመን አለም ብልዩ በስ ስራ ከፍታ ላይ ባለበት እኛ በጎሳ በጎረቤት ተነጣልተን መቦጣ ወጣ እንዴ በጣም የሚያሳዝን ነው ይሄን ሁላችንም ከአእምሯችን ሁነን ወጣቱም ሴቱም ሁሉም አባቶችም ሁላችንም ሃይማኖት መሪዎችን ተሰብስበን ሁላችንም ጠንክረን ለሀገራችን ከሰራት ኢትዮጵያ የጥንቷን ኢትዮጵያ ያደገች የበለጸገች ኢትዮጵያን እንደገና እናነሳታል በደሴ ከተማ በተዘጋጀው የውይይት መድረክ ላይ የታደሙት የእምነት አባቶች በዩኒቨርሲቲው የተፈጸመውን ተግባር አውግዘዋል ድርጊቱ ከተፈጸመ በኋላም የተፈጸመውን ሁነት ሃይማኖታዊ ሽፋን በማላበስ እኩይ ዓላማቸውን ለማስፈጸም ይሯሯጡ የነበሩ አካላት አጀንዳቸውን እንዳያስፈጽሙ በማድረጉ በኩል የጸጥታ አካላት የሰሩ ስራም የሚያስመሰግን መሆኑን የእምነት አባቶች ገልጸዋል አንድ ሰው ሰውን ገሎ በአላህ ዘንድ የሚገኘው ቅጣትና የሚጠብቀው ጃሃንምን ቢያውቅ እኮ እንኳን መግደል ደሙ ማፍሰስ ቀርቶ አደለም እርጥብ ዛፎች እንዲቆረጡ አልታዘዝንም ስለዚህ ተማሪ ማሰብ ያለበት ስለ ትምህርቱ ነው እንጂ ዛሬ በሌላ አካል በሌላ ጥቅም ፈላጊ ተደምስሶ ወይንም ተጠምዝዞ የሰው ህይወት የሚያጠፋ ነገ ሀገርን ይረዳል ተብሎ ይታሰባል እንዴ መጀመሪያ መነሻዋ ላይ ቤዟ ላይ ነው መዋቅ አዎ የ 2 ሰባት አመት ጉዳይ አለ እውነት ነው እዛ ደግሞ ስሮች ደግሞ አሉ እነዛን ነገሮ ይፈትሿቸው የሚለውን ነገር ለማለት ነው ሌላው በተለይ መከላከያውን የምናመሰግነው ደሴን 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 ሳይጎዳ ቶሎ ብለው ፈጥነው በመድረሳቸው ይህንን ሰራዊት ከልብ ላመሰግነው እፈልጋለሁ በተማሪው ላይ የግድያ ወንጀል የፈጸመው ግለሰብ በቁጥጥር ስር መዋሉንና ወንጀሉን መፈጸሙን ማመኑን የገለጹት የወሎ ዩኒቨርሲቲ ፕሬዝዳንት የሚፈጠሩ ግጭቶችን ከእምነት ጋር በማያያዝ የዳበረ መልካም ሴት ለማጠል ሸት የሚሞክሩ አካላት ላይ እርምጃ እየተወሰደ መሆኑን ገልጸዋል የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር አባት ጌታሁን ወደ አምሳ ሰባት ልጆች ከጠለጠር ናቸው ውስጥ 48ቱን የመጨረሻ ማስጠንቀቂያ ሰጥተናል አራት ሰዎች በስር ላይ ነው ያሉት አንድ መምህር አባረናል በዝ ችግር ያለበት ተለያየ ቦታ እየተንቀሳቀሰ የተለያየ መጥፎ ስራ ሲሰራ የነበረ እስር ቤት አሁን በቁጥጥር ላይ ያለው ከእኛም ከመምህርነት አባረናል የአስተዳደር ሰራተኞች የጥበቃ ሰራተኞች እንዲወጡ ምናምን ያመቻቸው የተለያዩትን እርምጃ ላይ እየወሰንነው ያለ ነው ከቀናት በፊት በወሎ ዩኒቨርሲቲ የተፈጠረውን የተማሪ ህይወት ማለፍ ተገን በማድረግ የአብሮነት የመከባበርና የአንድነት ተምሳሌት በሆነው የወሎ ህዝብ ላይ መከፋፈልን ለመፍጠር የሚሞክሩ ኃይላት ከተግባራቸው መቆጠብ አለባቸው ያሉት የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል የዩኒቨርሲቲውም ሆነ የከተማውን ሰላም በመጠበቁ ሂደት ሁሉም ድርሻውን ሊወጣ ይገባል ብለዋል በውይይቱ ላይ ሰላምን የምናስጠብቃት እኛውነ ሌላ አደለ ይመጣው ሰላም በጸጥታ ኃይል ብቻ ሰላም ሊመጣ የሚችለው በጠቅላላ ህዝብ ነው በወጣቱ ነው በአገር ሽማግሌው ነው በሃይማኖት መሪው ነው በምሁራኑ ነው ስለዚህ በአጠቃላይ በህዝባችን ነው ሰላም ልናመጣ የሚችለው ደሴ ወሎ በሃይማኖት ልንጣጠሉ አንችልም አንድ ቤት ውስጥ ቅድም ሲባል ነበር አንድ ቤት ውስጥ ሁለት ሃይማኖት እንዴት ብለን ነው ከዚህ ልንለያይ የምንችል የአሸንዳ ሻደይ አሸንድየና ሶለል በዓል በአል በዩኔስኮ የማይዳሰስ ቅርስ ሆኖ እንዲመዘገብ የማስመረጫ ሰነድ በዝግጅት ተጠናቆም በመጮ መጋቢት እንደሚላክ የቅርስ ጥናትና ጥበቃ ባለስልጣን አስታወቀም የቅርስ ጥናትና ጥበቃ ባለስልጣን የባህል ተመራማሪ አቶ ገዛህኝ ግርማ የአሸንዳ ሻደይ አሸንድየና የና ሶለል የልጃ ገረዶች በአልን በዩኔስኮ እንዲመዘገብ በርካታ ስራዎች ሲሰሩ መቆይታቸውን ገልጸዋል በአሁኑ ወቅትም በአሉ በማይዳሰሱ የሰው ልጆች ወካይ ቅርስነት እንዲመዘገብ የማስመረጫ ሰነድና አስፈላጊ ጥናቶች ተጠናቀው በመጪ መጋቢት እንደሚላክም ገልጸዋል ይህም በመንግስታቱ ድርጅት የማይዳሰስ ቅርስነት እንዲመዘገብ የሚወሰን ከሆነ ሀገራችን ኢትዮጵያ አምስተኛ የማይዳሰስ የዓለም የሰው ልጆች ወካይ ቅርስ ይሆናል ተብሏል ዘገባው የኢትዮጵያ ዜና አገልግሎት ነው ወደ ቦሎ ዞን ቦረና ወረዳ የጸጥታ አካላትና ህብረተሰቡ በጋራ በመስራታቸው በወረዳው የወንጀል ድርጊቶች የቀነሱ መምጣታቸውን የወረዳው ፖሊስ ጽፈት ቤት ገልጿል ለህዝብ ደህንነት ስጋት የነበሩት ተጠርጣሪዎች በመያዛቸውም በሰላም መግባት መቻላቸውን ነዋሪዎቹ ተናግረዋል ዘላለም ማስፋው ተጨማሪ በቦረና ወረዳ 024 ቀበሌ በጥቂት ግለሰቦች በተፈጠረ ግጭት ምክንያት በአካባቢው ማህበረሰብ ዘንድ የደህንነት ስጋት ፈጥሮ ቆይቷል ጥቂቶቹም ቀያቸውን ለቀው እንዲሸሹ ምክንያት ሆኗል እርስ በርስ ግጭት ተነበረ በተሰባ ሙይ ናቸው ያው እንግዲህ እያስበሳቸው ፈጸሙ ከዛ ህብረተሰቡ ለትንሽ ጊዜ በኋላ ያው ተፈጠረበት መንግስት ጣርቂያ ገብቶ አረጋግቶ እንደገና ህብረተሰብ አሁን ወደ ስራ ገብቶ ከህዝባችንን እንዲርብ እየከሰብን ነው እንኳን ወንድምን ሰውን ሰውን ገንዘብ ሰውን ከማንም አልቆ የፈጠራ ሰውን ነው ሰውን ሰው ተዋላ እየከፋ የተፊት እየሳበኝ አለው ቢጤ ሁኖ ተከሰተኝ ሰውን ሰው የገለው ነበር የፈጠረ ብቻ ነበር የሚገለው ያው ቀበሌቱ እቺ ቀበሌ የምርታ ሀገር ናት በቃ ጤፍ ስንዴ ጓያ ምናምን ታበቅላለች በአጋጣሚ ግን እስበሳቸው ወንድማማቾች እዙ አካባቢ ተጋለው የተወሰኑ ወዴ ውጭ ወጥተው ነበር አሁን ግን በወረዳው አማካኝነት በጣም ህብረተሰቡ አሁን በጣም እንዲያው እንትን ብሎ ነበር በቃ ፈርቶ ነበር እስበሱ ይጋደል ነበር እስበሳቸው ስለሚጋደሉ በዛ በመፍራት አሁን ወረዳው ያንን ሰዎችን በቁጥጥር ስር እያደረገ ስለሆነ አሁን አርሶ አደሮ ሄው የምታዩት ነው ሰላም እያጨሬ ነው በአካባቢው የተፈጠረውን የጸጥታ ስጋት ለማስቀረትም ህብረተሰቡና የጸጥታ አካላት ባደረጉት የጋራ ጥረት ተጠርጣሪዎች በቁጥጥር ስር በመዋላቸው አርሶ አደሮች ተረጋግተው ሰብላቸውን እየሰበሰቡ ተመልክተናል አሁን አርሶ አደሩ ህው የምታዩት ነው ሰላም እያጨደ ነው በጣም ሰላም እያጨደ ነው አርሶ አደሩ አሁን ተረጋግቷል የበፊቱና አሁኑ ብዙ ለውጥ አለሁ የቦረና ወረዳ ፖሊስ ጽፈት ቤት ኃላፊ ኢንስፔክተር ብርሃኑ ለገሰ በወረዳው 024 ቀበሌ የጸጥታ ስጋት የነበሩ ተጠርጣሪዎችን ከማህበረሰቡ ጋር በመቀናጀት በቁጥጥር ስር ማድረጋቸውን በመግለጽ ወንጀልም እየቀነሰ መምጣቱን ተናግረዋል የኦፕሬሽን እቅድ በማቀድ ህዝቡ ጋር በመካከር ከእነዚህ ውስጥ ሰባቱን በቁጥጥር ስሩ እንዲውሉ ተደርጓል 2010 እና 2011 ላይ 12 ሰው በላይ በየአመቱ የእርስ በርስ ግድያዎች በዚህ ሩብ አመት አንድ ነው የተገደለው ከባድ ወንጀሎች የቀነሱበት ሁኔታ ነው ያለው ኢንስፔክተር ብርሃኑ ህብረተሰቡ ማበረሰብ አቀፍ ፖሊስ አገልግሎትን በመተግበር ለህግ የበላይነት መረጋገጥ የድርሻው እንዲወጣም ጠይቀዋል በአካባቢያቸው ሊገነባ የታሰበው የሁለተኛ ደረጃ ትምህርት ቤት በመዘገቱ ለተለያዩ ችግሮች መዳረጋቸውን በሰሜን ጎንደር ዞን በየዳ ወረዳ የጃምበሎ ቀበሌ ና አካባቢያ ተናገሩ የትምህርት ቤቱን ችግር በመቅረፍም ለ2013 የትምህርት ዘመን አገልግሎት እንዲሰጥ የተሰራ መሆኑን የአማራ ክልል ትምህርት ቢሮ አስታውቋል በቀለት ሾማ ጽየረዳ ውዱ በበይዳ አውረዳ ደብረግነት ቀበሌ ተወልዳ ያደገች የ12ኛ ክፍል ተማሪ ናት የመጀመሪያ ደረጃ ትምህርቷን ከቤተሰብ ጋር በመሆን ተከታትላለች ይሁን እንጂ በአካባቢዋ የከፍተኛ ደረጃ ትምህርት ቤት ባለመኖሩ ከቤተሰብ ተለይታ አንድ ሰዓት በጉራ ተጉዛ ለመማር ተገዳለች ጽየረዳ በአካባቢዋ የሚገኘው የጃንበሎ ሁለተኛ ደረጃ ትምህርት ቤት ተጠናቆ በ2014 ዓ ምት ስራ ይጀምራል በመባሉ ተስፋ ብታደርግም ትምህርት ቤቱ በወቅቱ ባለመጠናቀቁ ችግሯ ሊፈታላት አልቻለም መከድ እስከሚከተት ድረስ በእግራችን ነው የምንመላለሰው ከዛ በኋላ ነው ዶርም የምንይዘው ዶርም ደግሞ አስቀድመን ቤት ዶርሙን ሳንይዝ ኪራ እየከፈነ ነው የምንቆየ በተመሳሳይ እንጨት ምናምን ተሸክመን ነው የምንመጣው እና ያን ተሸክመ አንድ ሰዓት በላይ ነው መንገዱ ያን ተሸክመን መተን ከዚሁ ስንመጣ አሳልፈን ምናምን ረፍቶ ብን ላንገባ እንችላለን ችግሮቹ በመደራረባቿ ውጽ በትምህርቷ ውጤታማ መሆን አለመቻሏን ገልጻለች ትምህርቴ ላይ በአሰብኩት ሰአት አላነብም እና ውጤቴ በጣም ቀንሷል አሁን እንዳሰብኩት አይደለም መማር ያለሁት በተለይ ከዛ በመጣበት ሰዓት ክላስ ውስጥ ገብቼ በቃ አልከታተልም ጃምበሬው ትምህርት ቤት ቢሰራል የተሻለ ነው ለኛ ለመማር ማስተማሩ እንዲሁም ካሰብ ነው ለመድረስ ጥሩ ነው እንደዚህ እየረዳ ሁሉ ሌሎች የአካባቢው ተማሪዎችም ትምህርት ቤቱ ስራ ባለመጀመሩ ጾታዊ ትንኮሳ ና ሌሎች ችግሮች እንደደረሰባቸው ገልጸው መንግስት በአፋጣኝ የትምህርት ቤቱን ግንባታ አጠናቁ አገልግሎት እንዲሰጥ ጠይቀዋል በመንገድ ላይ ጾታዊ ትንኮሳ ይደርሳል እና ሴቶች ብቻችን መምጣት አንችልም ተፋጡ ተሰርቶ ለኛ ባይሆን እንኳን መጡት ተማሪዎች አገልግሎትን ቢሰጥ ይህ መሰረቱ ና ኮለኑ ተጀምሮ እየቀረው የጃንበሎ ሁለተኛ ደረጃ ትምህርት ቤት ነው ትምህርት ቤቱ የተጀመረው በ አንድ አመተ ምት ነው በ አመተ ዓ የ የትምህርት ዘመን ስራ እንዲጀምር ለአምስት ኢንተርፕራይዞች ወደ 11 ሚሊዮን ብር ውል ወስደው ነበረ ነገር ግን ትምህርት ቤቱ በተለያየ ምክንያት አገልግሎት ሳይሰጥ አሁን ባለበት ደረጃ ላይ ሊቀር ችሏል ካፈሩ ምቹነት አንጻር ጋር ተያይዞ መሰረታዊ ችግር እንዳለ ስንነጋገር ተጨማሪ ውልም የሚያስፈልጋቸው ምቹም አለመሆኑ ስነጋገር በዛው መቀጠል መቻል አለበት የሚል አቅጣጫ ሲሰጡ ስለነበረ መጨረሻ ላይ አሁን አልቻል። ነው ቦታው እንደምታዩት እጅግ በጣም አስቸጋሪ ነው ለወደፊቱ ጉዳትም በልጆችም ጉዳት ሊያደርስ ይችላል ምቹም አደል ትምህርት ቤቱ የተጀመረበት ቦታ ለግንባታ አመች ባለመሆኑ በውላቸው መሰረት ለመስራት መቸገራቸውን ውል የወሰዱት ኢንተርፕራይዞች ገልጸዋል ዋልካማ ስለሆነ ለብዙ ጊዜ ውሀን በማመቅና የመንሸቀት ችግር የሚያመጣ በመሆኑ ለሚሰሩት ግንባታዎች አስቸጋሪ መሆናቸው ትምህርት ቤቱ የተጀመረበት ቦታ ለግንባታ አመች መሆኑን በጥናት አረጋግጠናል ያሉት በአማራ ክልል ትምህርት ቢሮ የግንባታ ክትትልና ቁጥጥር ዳይሬክተሮች ዳይሬክተር አቶ ሽመልስ ገበየው የትምህርት ቤቱ ችግር የጎርፍ ተፋሰስና በርካታ ድንጋይ መኖሩ ነው ብለዋል ዋነኛው የዛ ትምህርት ቤት ችግር እኛ የለየ ነው ሁለት ችግር ነው አስፋልቱን አልፎ የሚመጣ በተለይ ደግሞ ዝናብ ባለ ጊዜ የሚመጣ ተፋሰስ አለ ይሄ ተፋሰስ በወቅቱ ካልተቀለበሰ በስተቀር ህንፃው ላይ ጉዳት ያደርሳል በርካታ ድንጋይ ያለ ያ መጽዳት መቻል አለበት ለወደፊቱ ለመማር ማስተማር ስራውም በጣም አስቸጋሪ ነው የሚሆነው ይሄ ካልጸዳ እነዚህ ችግሮች መኖራቸው እየታወቀ ለምን ትምህርት ቤቱ በቦታው ተጀመረ ያልናቸው አቶ ሽመልስ የወረዳው መንግስት የውሃ ማፋሰሻ ቦይ በመስራትና እኛም በየብሎኩ የድጋፍ ግንቦችን በመገንባት የትምህርት ቤቱን ችግር እንቀርፋለን ነው ያሉት የተፋሰሱን እነሱ ሊሰሩ እንደሚችሉ ግራና ቀኝ ማምጣት መቻል እንዳለባቸው ውስጥ ያሉትን ቦልደር ድንጋዮች እንደሚያጸዱ እኛ ደግሞ በእያንዳንዱ ብሎክ የድጋፍ ግንብ እንደምንሰራ በዚህ ተግባብተናል ስለዚህ እያንዳንዱ ብሎክ የድጋፍ ግንብ ከሰራንለት ይህን ያህል ከዚህ በላይ አስቸጋሪ በሆኑ ቦታዎች ላይ ግንባታ ሰርተን አገልግሎት እየሰጡ ስለሆነ ብዙ ስጋት አለው ብለን አንወስድም ትምህርት ቤቱ በቀጣይ ስድስት ወራት ተጠናቁ ለ2013 የትምህርት ዘመን ከወዲሁ ዝግጁ እንደሚያደርጉም አቶ ሽመልስ ገልጸዋል የአማራ ክልል ህብረተሰብ ጤና ኢንስቲትዩት በምስራቅ አማራ አንዳንድ አካባቢዎች በነብሳቶች ምክንያት ተከሰተ በተባለው የጤና ስጋት ላይ ለአንድ ዓመት ባደረገው ጥናት በነብሳቶች ምክንያት የሚከሰት ምንም አይነት በሽታ እንደሌለ አረጋግጫ አለዋለ በምስራቅ አማራ አንዳንድ አካባቢዎች በነብሳቶች ንክሻ ምክንያት የጤና ክል እየደረሰብን ነው በሚል ነዋሪዎቹም ስጋት ሲያነሱ ቆይተዋል በቴሌም ሰለሞን በዚህ ጉዳይ ላይ ተጨማራለ የአማራ ክልል ጤና ቢሮ የክልሉና የፌዴራል ህብረተሰብ ጤና ኢንስቲትዩት የዞንና የወረዳ ጤና ባለሙያዎችና ሀላፊዎች በተገኙበት በኮምቦልቻ ከተማ በህብረተሰቡ ዘንድ በስፋት በበራሪ ነፍሳት የጤና ችግር እየደረሰ ነው የሚለው ልማዳዊ አመለካከት በተጠናው ሳይንሳዊ ጥናት አለመገኘቱ በውጤቱ ይፋ ሁኗል በተለይም በምስራቅ አማራ ደቦሎ ሰሜን ወሎ ና ዋገ ዞኖች ችግሩ በስፋት እየተከሰተ ነው በሚል በተደጋጋሚ ህብረተሰቡ ጥናት እንዲደረግላቸው መጠየቃቸውን ተከትሎ በዞኖቹ ባሉ ዘጠኝ ወረዳዎች ጥናቱ ተካሂዷል ውጤቱ ውይይት ላይ ከኢትዮጵያ ህብረተሰብ ጤና ኢንስቲቱት የተገኙት ተሳታፊ አቶ ያሬድ ለገሰ ና ወጣት ዮሀንስ ችግሩ ሙሉ በሙሉ አለመኖሩ በሳይንሳዊ መንገድ መረጋገጡ ትልቅ ግኝት ቢሆንም ህብረተሰቡ በልማድ ይዞት የመጣውን የተሳሳት አመለካከት ለመቀየር ስትራቴጂ ቀርጾ መስራት ያስፈልጋል ብለዋል ይህን ጆሮ ውስጥ ገብቶ ወይም ደግሞ በሰውነት ባለው ቀዳዳ ውስጥ ገብቶ ህመምን በሽታንና እክልን ያስከትላል የምለው ነገር አለመገኘቱ አንድ ትልቅ ነገር ነው ምክንያቱም ይሄ ችግር የለም ብሎ ማረጋገጡ አንድ ትልቅ ጠቀሜታ ያለው ጥናት ነው ማለት ነው ሁለተኛው ደግሞ እርግጥ ህብረተሰቡ በአንድ ጊዜ ካመነው ነገር ማላቀቅ ይከብዳል መጠደ ሰፊ የሆኑ የተለያዩ ጥናቶች በይዘትም በአቀራረብም የተለያዩ ጥናቶች እየተሰሩ ነበረ እንግዲህ ይሄኛው የመጨረሻ ላንል እንችላለን ግን ከነበሩት ጥናቶች ትንቅ ተለቅ ያለ ና ብዙ ባለሙያዎችን ያሳተፈ ሲሆንም ያው ውጤቱ እንግዲህ ለዛሬ ደርሶ ለህብረተሰቡ ወይ ደግሞ ለስቴክሆልደሮቹ ይፋ ተደርጓል ይሄ በህብረተሰቡ ዘንድ በጣም መጠን ሰፊ የሆነ ችግር ሆኖ ቢታይም ግን በሳይንስ ልንደግፈው የሚንችለው የትንኝ ኢንቨስቴሽን ወይ ደግሞ በትንኝ መወረር ችግር የለም የሚል ነው ያው በጥናት ውስጥ የተሳተፉት ከአንድ ሺ የሚሆኑ ሰዎች በላይ ናቸው ይህንን ችግር አለብን ብሎ ያመኑ ከዛም አልፎ ብዙ ህክምና ሲፈልጉ ከባህል ሀኪሞችም የነበሩ ሰዎችን ተሳትፎበት እነዚህ ሁሉ ታይቶ ምንም ኢንሴክት ኢንቨስቴሽን የሚባል ነገር ወይ ደግሞ በሳይንስ ሊንገልጽ የምንችለው ነገር አልታየም የአማራ ክልል ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ወይዘሮ ማተመ ሀይሌ ህብረተሰቡ ጤና ተቋም ሂዶ ባለመታከሙ በሚመጡ የተለያዩ የጆሮ ና የአይነ ህመሞች መንስያቸው በራሪ ነፍሳቶች ናቸው በሚል በያዙ የተሳሳት አመለካከት ወደ ባህል ህክምና በመሄድ ለከፍተኛ የገንዘብ ወጭ ና የጊዜ ብክነት እየተዳረጉ መሆኑን በጥናት ወቅት መመልከታቸውን ይናገራሉ ከፍተኛ የሆነ ከጆሮችን እንዲሁም ከተለያዩ የሰውነት አካል በተለ ላይ እነዚህ በህክምና ኦሪፊስስ ከምንላቸው ቦዲ ኦሪፊስስ ላይ የተለያዩ በአካባቢው አጠራር እነሱ እንደሚሏቸው ቆንቆን ጢንዚዛ የመሳሰሉ ነብሳቶች ይወጣሉ ለዚህ ደግሞ ብቸኛው መፍትሄ የባህል መድኃኒት አዋቂዎች ጋር ሄደን ስንታከም ነው የሚል ስትሮንግ የሆነ ብሊፍ ይዘው ከፍተኛ የሆነ ጥያቄ ነበራቸው ይሄ ጥያቄ እስከ ተወካዮች ምክር ቤት ድረስ ደርሶ ከዛ በኋላ በጥናት መፍታት እንዳለብን አመን አንድም ይሄ ኢንሴክት አልተገኘም ምክትል ዳይሬክተሯ በጥናቱ የተገኘውን ውጤት ለህብረተሰቡ ይፋ ሲደረግ ያለውን የተዛባ አመለካከት በመቀየር ህብረተሰቡ የጤና ችግር ሲገጥመው ወደ ጤና ተቋም እንዲመጣ የባህል ሀኪሞች የሃይማኖት አባቶችና የጤና ባለሙያዎችን ይዞ በጋራ መስራት ያስፈልጋለን ብለዋል ከዚህ በኋላ የሚጠበቅብን ነገር ከታች ከጤና ፋ